በረከት ገበሬዋ በሚል በብዙዎች ዘንድ እውቅናን ያተረፈችውና በኢትዮጵያ በግብርና ስራ ላይ ከፍተኛ መዋለ ንዋይ በማፍሰስ እየሰራች የምትገኘው በረከት ወርቁ የአትክልትና ፍራፍሬ ምርቶችን ለአዲስ አበባና ለአካባቢዋ ማህበረሰብ በቀጥታ ከማሳ በማቅረብ ላይ ትገኛለች። አዲስ አበባ ውስጥ ያው እንደሚታወቀው ሀይሌ ጋርመንት ድሮም አለ፣ ጋርመንት አካባቢ። አሁን አዲስ የተከፈተው በለሚኩራ ክፍለ ከተማ ነው። በጣም ሰፊ በጣም ብዙ ገበሬዎችን የያዘ ሽያጭ ማዕከል ነው ማለት ነው። እንደገና ኮልፌ ቀራኒዮ ክፍለ ከተማም እንደዚሁ አለ። አሁን ደግሞ 6 ኪሎ ላይ እንደዚሁ ተከፍቷል ማለት ነው። አማካኝ የሆነ ቦታ እንዲሆን ስለተፈለገ ነው። ከዚህም ደግሞ የተጠኑ ቦታዎች አሉ ከዚህ በኋላ የሚከፈቱ። በስድስት ኪሎ አካባቢ በተከፈተው የበረከት ገበሬዋ የአትክልትና ፍራፍሬ ምርቶች መሸጫ መደብር ሲገበያዩ ያገኘናቸው ነዋሪዎችም የምርቶቹ ዋጋ ከሌላው አካባቢ ይልቅ በቅናሽ የቀረበ መሆኑን ገልጸውልናል። ሰፈር ላይ ያለው እና ይሄ በጣም ምንም አይገናኝም። የሰማይና የምድር ልዩነት ነው ያለው። ምክንያቱም እዛ ያለውን እንትን ሌላውን ትተህ አሁን ፎሶሊያ እንኳን እኔ ጠይቄ ነበር እና እዛ እስከ 100 ምናምን ብር ነው የሚሸጠው እስከ 110 ብር እስከ 120 ብር ነው። እዚህ ግን 45 ብር። በጣም የተለያየ ልዩነት ነው ያለው እና በጣም አሪፍ ነው። በጣም ደስ ይላል። እኛ እኔ በበኩሌ በጣም ረክቼበታለሁ። እስከ 150 ብር ድረስ ጤፍ፣ ሽንኩርት የሚገዛበት አይነት ሁኔታ ነው። ይህ ማለት በጤፍ ዋጋ ሽንኩርት የምንገዛበት ወቅት የነበረበት ሁኔታ ነው። ዛሬ ላይ ግን በተሻለ ሁኔታ እየቀነሰ መጥቷል። ሶ አንዱ ትልቁ አስተዋጽኦ ካደረገው ገበሬዋ የምትባለዋ ከተማችን ላይ ከመጣች እኛም ስንመኘው የነበረው ወደ እኛ አካባቢ የመጣች ነው። መጀመሪያ ወደ መርካቶ እና ራቅ ያረቀ አካባቢ ነበረ የነበረችው። እሷ ወደዚህ መጣለች። እዚህ ጋር ያለው ከፍተኛ የተለያዩ እንትኖች አቅራቢዎች አሉ። እሷ እዚህ ጋር የምታቀርበዋለን በማንኛውም ነገር እጅግ በጣም ሁኔታ አሁን እዚህ አካባቢ ያለውን ዋጋ ሙሉ በሙሉ አረጋግጠዋለች። በመደብሩ በቂ ምርት ቢኖርም ከምርት ፈላጊው ቁጥር አንጻር ግን ወረፋ የሚበዛበት እንደሆነና የመሸጫ ስፍራው በየቦታው ሊስፋፋ እንደሚገባ ነው ሸማቾች የሚገልጹት። በጣም ሰልፍ በጣም ይበዛል። እዚህ ጋርም ቶሎ የማስተናገድ ቅልጥፍና ይጎላል። ሰልፍ በጣም አለ። እሱ ቢስተካከልልን ደግሞ አሪፍ ነው እና ዘወትር ሲሆን ደግሞ እንደዚህ አሁን ቅዳሜና እሁድ ነው ሰው የሚበዛው። ዘወትር ሲሆን ይስተካከላል ብዬ አስባለሁ ግን ቅልጥፍና ይጎላል። በረብ ቢስተካከል ይስፋፋ። አሁን እነኚህ ኪዮስኮች እና እነኚህ ሰንዴ ማርኬቶች በየቦታው አትሊስት በየቀበሌው ቢኖሩ እጅግ በጣም ለውጥ አለ ብዬ አስባለሁ። ምክንያቱም አሁን እዚህ ሰዎቹ እንዲኮንሰንትሬት እንዲያደርጉ ያደረገው የማርኬቱ መጥበብ ነው። የግብርና ምርቶች አቅርቦቱ በርካታ አርሶ አደሮች የታቀፉበትና የግብርና ስራውም ከአመት እስከ አመት በመስኖ የሚካሄድ በመሆኑ ሰፊ የምርት አቅርቦት እንዳለ ነው በረከት ገበሬዋ የምትገልጸው። የጅምላ ሱቅ አይደለም፣ የችርቻሮ ነው። ሌሎች ግን የጅምላ መጋዘኖችም አሉ፣ ሸማቾች፣ የህብረት ስራ ማህበራት፣ ነጋዴዎች የሚወስዱበት። ይሄኛው ግን ሙሉ ለሙሉ እዚህ አካባቢ ያለ እጅግ በጣም ዝቅተኛ ኑሮ ላለው ማህበረሰብ የተከፈተ ስለሆነ ለነሱ ነው የምንሰጠው ማለት ነው። እንደምታዩት በደንብ በቂ አቅርቦትም አለ። የተለያየ ቦታ የተለያየ ክልል ውስጥ እርሻ ስለምንሰራ ሌላ አብረውን የሚሰሩ ብዙ ገበሬዎችም ስላሉ በበቂ ሁኔታ እያቀረብን ነው። የምርት እጥረት የለብንም። ገበያውን ከማረጋጋት አንጻር የበረከት ገበሬዋ ሚና የሚበረታታ ነው ያሉት አስተያየት ሰጪዎች፣ መንግስት እንደዚህ አይነት ምርት አቅራቢዎችን በማበረታታት ረገድ የጀመረው ስራ ቢጠናከር የምርቶች ዋጋ በበለጠ እንደሚቀንስ ገልጸዋል። መንግስት ደግሞ ዛሬ ይህን ትኩረት ሰጥቶ እዚህ ቦታ ላይ ይህንን ቦታ ሲሰጣት ህዝብ አገልግሎት እንዲያገኝ ነው። ስለዚህ እንደዚህ አይነት ሰዎችን ማግኘት ፈልጎ ማግኘት ውጤታማ ማድረግ ያስፈልጋል። እንደዚህ አይነት ሰዎች ከተሰበሰቡ አሁን ካለበት ዋጋ ይወርድና ትላንት ከትላንት ወዲያ ሽንኩርት 20ና 15 ብር በነበረበት ዋጋ ሊደርስ እንደሚችል ምንም ጥርጥር የለም። የምርት መሸጫ ቦታ መሰጠቱ የሸማቹን ብቻ ሳይሆን የአምራቹንም ችግር ጭምር የፈታ ነው የምትለው በረከት፣ የአዲስ አበባ ከተማ አስተዳደር ያለምንም ውጣ ውረድ የቦታ አቅርቦትን ጨምሮ እያደረገላት ላለው ድጋፍም ምስጋናዋን አቅርባለች። ህዝቡ ምን ያህል ደስተኛ እንደሆነ ማየት ችያለሁ። ከዚህም በላይ ብናገለግለው ደግሞ የበለጠ ችግሩን እንፈተዋለን። እርሻ ውስጥም ሆኜ የትም ቦታ ሄጄ ለነጋዴም በዚህ ዋጋ ነው ስሸጥ የኖርኩት። ግን አሁን የተለየ ነገር የተፈጠረው ምንድን ነው? ህዝብ ውስጥ እንድገባ አክሰሱን አግኝቻለሁ። ህዝብ ውስጥ እንድገባ ተደርግ ያለው እና በዛም ደግሞ በነገራችን ላይ ክብርት ከንቲባችንን ከልቤ ነው ማመሰግነው። የበረከት ገበሬዋ ምርቶች ከሀይሌ ጋርመንት፣ ከለሚኩራና ከዓለም ባንክ የግብርና ምርቶች የግብይት ማዕከላት በተጨማሪ በስድስት ኪሎ አካባቢም በቅርቡ አገልግሎት መስጠት የጀመረ ሲሆን የመሸጫ ቦታዎች ቢመቻቹላቸው ወደ ሌሎች የከተማ አካባቢዎችም ምርቶቻቸውን በቅርብ ተደራሽ ለማድረግ እቅድ እንዳላቸው ሰምተናል።